አሁንም በመከታተል ላይ ያላችሁት በኢቢኤስ ቲቪ ተዘጋጅቶ የሚቀርብላችሁ ካሳ ሾው ነው። የዛሬው እንግዳ የቅድም እንደተናገርኩት በጉግ ውስጥ ተጠብቁት የነበረው ቴዲ አፍሮ ወይም ቴድሮስ ካሳውን ነው። ቴዲ እስቲ የማረሚያ ቤት ቆይታ ምን ይመስል ነበር? ማረሚያ ቤት በተፈጥሮ አንድ ሰው ሊዝናና ማይድበት ቦታ ነው። ስለዚህ ከብዙ ነገር በተወሰነ አጥር ውስጥ መቆየት ነው። ትልቁ ነጥብ ህይወት የራሱ ቅኝት አለው ብዬ ነው ማምነው ነኝ። ህይወት የራሱ ቅኝት አለው። በህይወት ውስጥ የሚገጥሙ ማንኛውም ነገሮች ሲገጥሙ ከተነጫነጭን ቅኝቱ ይጠብቃል የበለጠ። ነገር ግን ማለፍም ትችለው ከዚህ አጥር ወደዚህ ነው ከተባለ አንድ ሰው ማሰብ ያለበት ከዚህ አጥር ወደዚህ እንዴት መኖር ይችላል ነው። ምክንያቱም ከዛ አጥር ማለፍ እንደማይችል ካወቀ ያለው አማራጭ ከዛ መስመር ወደዚህ መኖር የሚችልበት እንደሆነ ከዚህ ቀደም አንድ ወዳጅም እንዲሰራ አቃለውኝና እዛ ውስጥ እንዴት አድርጌ መኖር አለብኝ ነው ትልቁ ነጥብ። ካለው ነገር ጋር መደራደር ያስፈልጋል። እዛ መነበርኩበት ጊዜ ማንም ሰው ተገድቦ መኖር ስለማይወድ ከተገደበብህ ነገር በላይ የተለቀቀው ነፍስህ ምናልባት ውጪ ውሎ ሊገባ ይችላል፣ የትም ሄዶ ሊመጣ ይችላል። በተመስጦም የፈለክበት ሰፈር ድረስ መምጣት ትችላለህ። ልክ ሰው በመኝታው ጊዜ በህልሙ የትም ቦታ ሄዶ እንደሚመጣው ማለት ነው። ወይም ደግሞ በመጽሐፍት ሌላም ቦታ ሄደ ትመጣለህ ወይ በመጽሐፍ በዚህ ያድርገህ እዛ ካሉት ሰዎች ጋር እንዴት ተስማምተህ ያን ቦታ በትክክል አስደሳች በጣም አስደሳች ባይሆን ጥሩ ሆኖ አንተንም ማስተማሪ ሆኖ እንዲያልፍ እንዴት ተቀመበታለህ የሚለው ነጥብ ነው ትልቁ ነጥብ። በዛ መሰረት በተቻለ መጠን ራሴን በጣም ያዘነ የተከዘ ሰው እንዳይሆን፣ ምክንያቱም በገጠሙ ነገሮች ማዘንና መተከዝ ሁልጊዜ የተሰባበረ መንፈስ ይዞ መውጣትና የተሸነፈ መንፈስ ይዞ መምጣት ያስከትላል። በህይወት ውስጥ እንዲያን ነገሮች ሲያልፉ ደግሞ ሁሉ ነገር ለበጎ ይሆናል ብለህ ካሰብክ ለበጎ እንዲሆን የተፈጠረና የተዘጋጀ የተፈጥሮ ስርዓት ነው። በዚህ መሰረት እንዲከፋኝ እድል አልሰጥም። ካለው ነገር ጋር ቤትኛው ነው ቀጥሎ መደሰተው፣ ቀጥሎ መዝናናው ቤት ነው። ቀጥሎ ይሄን ጊዜ ማሳልፈው ከየትኛው ጋር ነው? እንዴት እዚህ ሁኔታ ላይ መጣው ብሎ መማረር የባሰ ነገሩን ከባድ ከማረሚያ ቤትም ከእስር ቤትም ያለፈ ከባድ ቦታ ያደርገዋል። እንደዛ ያደረኩ ነው የቆየሁት። እዛ ለመግባት ከጉዳዩ ጋር ተያያዥ የነበረው ምክንያት ሰበብ ሊሆን ይችላል እንጂ ማንም ሰው ህይወቱ ለዛ ነገር አሳልፎ እንዲሰጥ ካልተፈቀደ በስተቀር እዛ ቦታ ላይ ሊመጣ አይችልም። የማንም ሰው የህይወት ስልጣን ደግሞ በፈጠረው በፈጣሪው ስልጣን ስር ያለ ነገር ነው። ለዚህ ነገር አሳልፈ እንድትሰጥ የሆነበት ምክንያት ደግሞ የራሱ ምክንያት አለው። እዚህ ጋር እንዴት አድርጌ ቆያለሁ ብዬ በዛ ሁኔታ ነው ያን ሁኔታ እንዲጠቅመኝ አድርጌ የተወጣሁት። ለብቻዬም ሳይሆን ያው በእግዚአብሔር ረዳትነት እንደዚህ ነው ማየው። ከዚህ በተለየ ለምን ታሰርኩ በዚህ ገባ የሚለው ነገር ምክንያት ነው እንጂ እዛ መቆየት ከሌለብህ እዛ መስቆይበት ምንም ምክንያት የለም። እንደዛ ነው ማየው ለኔ ለራሴ። እስቲ አሁን ደግሞ እዚህ ከእስር ቤት ወጣን በልና ቴዲ ለወደፊት እንግዲህ ሁሉም ነገር ሲያልፍ የሚመጪው ትውልድ በታሪክ ምን ተብሎ እንድትወሳ ነው አንተ የምትሻው? ምን ተብለ እንድትታወስ? የሰዎች ስሜት ይለያያል። የኔ ስሜት ግን በምንም ሁኔታ እንድታወስ ብዬ አልንቀሳቀስም። እንደውም ህይወቴ የተሞላው በማስታወስ ውስጥ ነው የተያዘው። ስለ አድዋ ማስታወስ፣ ስለ ቀደመው ታሪካችን በማስታወስ የተጠመደ ህይወት አለኝ። በዚህ ህይወት ለመታወስ ብዬ የጠነከርኩበትና የተጋውበት ጊዜ የለም። ስለዚህ መታወስ ካለብህም መታወስ አለበት የሚሉ ሌሎች ሰዎች ናቸው እንጂ ለመታወስ ብለህ የምታደርገው እንቅስቃሴ እውነተኛና ትክክለኛ አይደለም። ስለዚህ እስካሁን እኔ የማውቀው በማስታወስ የተጠመደ ህይወት አለ። እንደዛ ነው ማየው። እስቲ ኢትዮጵያን ወይ ኢትዮጵያዊነትን በአንድ ቃል እስቲ ግለጽልኝ። በአንድ ቃል ለኔ ኢትዮጵያ ወይም ኢትዮጵያዊነት ማለት
ገዢ ፍቅር ማለት ነው። ኢትዮጵያዊነት ወደ ትክክለኛ አቅሙ የሚመለሰው ወደ ትክክለኛ ኃይሉ የሚገናኘው ሙሉ ፍቅር ሲሆን፣ ሙሉ ፍቅር ለመሆን ደግሞ ሙሉ ፍቅር ውሸት አይደለም። ፍቅር ላለመሆን የሚያስችሉ በቂ የሆኑ የማንደሰትባቸውና ጥሩ እንዳናስ የሚያደርጉን በቂ ምክንያቶች በዚህ ዓለም ላይ ብዙ ናቸው። ነገር ግን እኛ ሙሉ መሆን ከፈለግን ከቀደመው ነገር ጥሩ ነገር ወስደን ጥሩ ያልሆነውን ነገር እንዳይደገም አርገን ካሰብን የማንዋደድበት የማንከባበርበት የማንተባበርበት ምንም ምክንያት የለም። የዛን ጊዜ ሙሉ ኢትዮጵያ የሚለውን አቅም እናገኛለን። ያ ሙሉ ኢትዮጵያዊነት ደግሞ ገዢ ፍቅር ነው። ያ ገዢ ፍቅር ተገዢ ስላልሆነ ነበር አባቶቻችን ባድዋም በማይጨውም የተለያየ ጀብድ ፈጽመው ከተገዢነት የተጠበቁት። ይሄ የመንፈስ ጉዞ ነው ለኔ እንደማስበው። ገዢ ፍቅር ነን ስንሟላ እንደዛ ነው የምንሆነው ለኔ። ለዛ ነው የሚገለጸው ማለት ነው። ኃይል የሚለው ሙዚቃ ላይ የባለቅኔ ሎሬት ጸጋዬ ገብረ መድኅንን ድምጽ ተጠቅመሃልና እንዴት አሰብከው? ጸጋዬ ገብረ መድኅን ወይም ገጣሚና ሎሬት ባለቅኔ ጸጋዬ ገብረ መድኅን ከልጅነቴ ጀምሮ ቤቴ አባቴ ከነበሩት መጽሐፍቶች አንዱ እሳት ወይ አበባ የሚል በጥሩ ሁኔታ የተጠረዘ የድሮ መጽሐፍ አለ። እኔ ሁለት መጽሐፎች አይለዩኝም ነበር። አንደኛው የስነ ጽሁፍ ችሎታዬንም አስተሳሰቤንም ከቀረጹት ነገሮች አንዱ ብዙዎቻችን ከመጽሐፍ ቅዱስ ጋር የተገናኘ ህይወት ይኖረናል። ከቤተሰብ እንደምኖር ሰው እንደ የሃይማኖታችን አይነት አንደኛው እሱ ሲሆን፣ ሁለተኛው በስነ ጽሁፍ ትልቅ ተጽዕኖ ያደረገብኝ ብዬ ማስበው ሎሬት ጸጋዬ ገብረ መድኅን መጽሐፍ እሳት ወይ አበባ የሚለው መጽሐፍ ነው። ልጆኜ ያንን መጽሐፍ በቅጡም ባይገባኝም እታገለው ነበር እና ከመኝታዬም ጋር አይጠፋም ብዙ ጊዜ እና ያ ነገር ከህይወቴ ጋር ተወራራሽ የሆነ የራሱ አካሄድ ሊኖረው ይችላል። ሙዚቃ ህይወቴ በሚለው ዘፈን ውስጥ ምናልባት አይተ እንደሆነ እሱ እንዳለው ያሎሬቱ ይላል። እዚህም ጋር ደግሞ መጥቶ በትክክል የሳቸውን ድምፅ ተጠቅሞ ይናገራል። ቀላል ይሆናል በሚለው ዘፈን ውስጥም አንድን ያሰብነው ቦታ ለመድረስ የሚገጥሙን ነገሮች ብዙ ቢሆኑም ከማሸነፍ መቆም የለብንም። የሚያጋጥሙን አስቸጋሪ ነገሮች ሁሉ ጥንካሬ እየሰጡ የሚያፈናጥሩን መድረስ ወደምንፈልግበት ቦታ ነው። ስለዚህ የገደሉን ጥልቀት ወይም የተራራውን መቆምና ርቀት እያሰብን ካሰብንበት መቅረት የለብንም። የገደሉን ጥልቀት ስናየው ፍርሃት ሊሰማን ይችላል፣ ወይም የተራራውን ርቀትና ቁመት አቋቋም ስናይ ፍርሃት ሊሰማን ይችላል። ስለዚህ ፈራን እያለ ወደ ፍቅር ለመሄድ ጥልቅም ቢሆን ከፍታም ቢሆን ከፍ ካለው ሩቅ ሰማይ ዝቅ ካለው ጥልቅ ምድር እንደሚለው የሰው ልጅ ጠላት ፍርሃት ነው። ፍርሃት ሲቆጣጠረን ሁልጊዜ ወደምናስበው ነገር መሄድ አንችልም። ወደምናስበው ነገር ለመሄድ እንዳንችል የሚቆጣጠረን ፍርሃት ደግሞ በምናየው ነገር ላይ ብቻ የተመረኮዘ ነው። ነገር ግን ከተገለጠው ነገር በላይ ያልተገለጠው ነገር ኃይል እንዳለው የማመን ልቦና በእኔም ሆነ በሌሎቻችንም ላይ ኖር ይገባል። ይህ ማለት የተገለጠው ስጋችን ነው። ነገር ግን የተገለጠው ስጋችን ያልተገለጠው ነፍሳችን እንደሚመራው መተማመን አለብን። ነፍሳችንን ማንም ሰው ወጥቶ አይቶት አያውቅም። ስጋችን ሲንቀሳቀስ እናያለን። ስጋ ግን ከነፍስ ሲለይ ሬሳ ነው የሚሆነው። ስለዚህ በምናየው ነገር ከተገደብን የተራራውን ቁመት ወይም አቋቋም ወይም የገደሉን ጥልቀት ነው የምናየው። የመንፈሳችንን አቅም ግን የምንገናኘው በምናየው ነገር ውስጥ ከመውደቅ ይልቅ በምናስበው ነገር ውስጥ መዝለቅ እንዳለብን ነው የሚያሳየው። እና ቀላል ይሆናል የሚለው ዘፈን ከዚህ ጋር የተቆራኘ የመንፈስ ጥንካሬን ከራሴም ጋር ያለውን ትግል ከጋራ ጉዟችንም ጋር ከሰው ልጅ ጉዞ ጋር ያለውን ነገር እያሳየ ፈራን እያለ የሚገፋ ኃይል ነው። ኃይል የፍቅር ነው እያለ በፍቅርና በቅንነት ካየነው ደግሞ ሁሉን ነገር እንዲያሸንፈን ሆኖ አልተፈጠረም። ትልቁ ነጥብ እኛ ለፍቅር መሸነፋችን ብቻ ነው። እኔ እንደሚሰማኝ እንደዛ ነው ማየው። ጥቁር ሰው ላይ እስቲ ልዩ ትዝታ ያሳደረበት ስትጽፍ ግጥሙን ማለት ነው፣ የትኛው ግጥም ነው ወይ የትኛው ሙዚቃ ነው ልዩ ትዝታ ያለ? ጥቁር ሰው በልዩና በሙሉ ትዝታ የተሞላ ነው። ምክንያቱም ሙሉ ትዝታውንም ሆነ ልዩ ትዝታውን የፈጠሩት የቀደሙት የታሪኩ ባለቤቶች አባቶቻችን ናቸው። ከዛ ተነስቼ ነው ለመጻፍ የተነሳሁትም። ለመጻፍ ጉልበት የሆነኝ ያ ስሜት ነው።
ከልጅነት ጀምሮ የተማርኩበት ትምህርት ቤት ጊዮርጊስ አካባቢ ነው የሚገኘው ለምሳሌ እና ላለፉት የትምህርት ቤት እድሜዎቼ 12 አመት ሙሉ ቀደም ሲል 3ኛ ፖሊስ ጣቢያ ፊት ለፊት የሚገኘው በተለይም ትምህርት ቤት ምዕራ ትምህርት ቤት ከዛ በኋላ የካቲት 12 ወይም የቀድሞ መነን ትምህርት ቤት መማር ግን ለ12 አመት ሆዴና ሞይ ካልቀረው ወይ ቀዳሜና ሁድ ካልሆነ ወይም ክረምት ካልሆነ በስተቀር ለአንድም ቀን የሚሊሊክን አውልት ሳላልፈው አልዋልኩም አላደርኩም ያ ብቻ በቂ ምክንያት ነው ባለልም ከህይወታችን ጋር የተያዙ ዑነቶች ናቸው እነዚህ እነዚህ ዑነቶች ወደፊት ማስጠጋት ከታች ላለው ትውልድም ያንን ዑነት ማስተላለፍ ነው ከላይ ላለነውም ወይም ደግሞ ከዛ በላይ ደግሞ ከኛ በላይ ላሉትም ታላላቅ ወንድሞቻችንና እህቶቻችን እዛ ታሪክ ጋር የምንገናኝበት የአንድነት እና የመተባበር መንፈስ ልክ ጠላት ለማሸነፍ እንደበረታ ሁሉ የጋራ ችግሮቻችን ለማሸነፍም ጥሩ ምሳሌ ሊሆን ይችላል ብዬ ስለማስብ ትልቁ ትዝታ መተባበራቸው እና ከምንም በላይ ቅድሚያ የሰጡት የጋራ ጉዳያቸው የሆነውን ነጻነት መሆኑ ልዩ ትዝታ ምለው ይሄንን ብቻ ነው ለኔ። ጥቁር ሰው ነው እንግዲህ ከአልበሙ ላይ ጥቁር ሰው ነው ትዝታው። አሁንም ቢሆን በየሙዚቃ ቤቱ ጥቁር ሰውን ታገኙታላችሁ። አሁንም ከአፍታ ቆይታ በኋላ እንመለሳለን። የጥቁር ሰው ክሊፕ ነው መንጋብዛችሁ። አብራችሁን ቆዩ። So
Se cortasse mesmo.